መልእክተ ቲዩብ ስማማለሁ በኢንቦክስ እየደረሰኝ ነው። በላይ ደግሞ ሌላ ይሄ ኮኖ ችግሩ እንደናዜ ቡርቁ ያሉ ማህበረሰቡ እንግዲህ የሚከተላቸው ለምንላቸው እንኳን በቴድስ ይያሉ ሴቶቻችን እንደዚህ ጻምቶቻችን እንዲህ አይነት ቦታ ላይ መሄዳቸውን ጀስቲፋይ አድርጋሉ። ፍርድ ቤት ልጆቹ በሚቀርቡበት ጊዜ ፍርድ ቤት ሄደን ባስቸኳይ ፍርድ እንዲሰጥን ጠይቅ ነበር። ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? በመልእክተ ቲዩባችን የተለያዩ አዝናኝ፣ አስደሳች እንዲሁም ኪነጥበባዊ ማህበራዊ ጉዳዮችን ለእናንተ እንደምናቀርብላችሁ የታወቀ ነው። ዛሬም እንግዲህ አንድ ጉዳይ አጋጠመንና ይሄን ለእናንተ ልናደርሳችሁ ወደድን። ይህ ጉዳይ ምንድነው? የኢትዮጵያ ሰብአዊ መብቶች ፊልም ፌስቲቫል ተካሂዷል። ይህ ፌስቲቫል የተካሄደው በሶስት ከተሞች ነው፣ በአዳማ፣ ሐዋሳና አዲስ አበባ። የመዝጊያውን ዝግጅት አዲስ አበባ አካሂዷል ማለት ነው። የፊልም ፌስቲቫሉ አላማው ምንድነው? ጥቅሙ ምንድነው? የተለያዩ ጉዳዮችን ከአዘጋጆቹ መካከል አንዷ ከሆነችው መዓዛ ጋር ቆይታ እናደርጋለን። አብራችሁን ሁኑ። እንዳልሹ አዳማ በህዳር 28 አየ በ29 ከትላንት ወዲያ ሐዋሳ ላይ ነበረ። ዛሬ ደግሞ አዲስ አበባ ላይ መጨረሻ ሶስቱም ከተሞች ላይ አንድ ቀን ሙሉ ቀን የሚወስድ በሰብአዊ መብት ላይ ትኩረት ያደረጉ ፊልሞች የቀረቡበት ፊልሞቹ መቅረብ ብቻ ሳይሆን ውይይት አብሮ ደግሞ ተያይዞ በፊልሞቹ በተነሱ ጉዳዮች ላይ ውይይት የተደረገበት ፌስቲቫል ነበረ። ሌሎች አገሮች ላይ በጣም የተለመደ ነው። በተለይ የሰብአዊ መብት ፌስቲቫሎች በስፋት አሉ። እኛ ጋር ነው አሁን የተጀመረው። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን ለመጀመሪያ ጊዜ አድርጌ በተከታታይ ዓመታት አደርጋለሁ ብሎ ባቀደው መሰረት የኪነ ጥበብ ባለሙያዎች ጋር በጋራ በመሆን ነው ያዘጋጀው። ና ጥቅሙ ምንድን ነው መሰለሽ? በሰብአዊ መብት ላይ ፊልሞች ይሰራሉ፣ በጥሩም ባልሆነ መንገድ ማለት ነው። ስለዚህ ፊልሞች በሚያነሷቸው ርዕሰ ጉዳዮች ላይ ንግግር በማድረግ ሰብአዊ መብት ጉዳይን በኃላፊነት እንዲሰሩ ማድረግ፣ የሰብአዊ መብት ጉዳዮችን ደግሞ በተለይ ተመልካቹ ላይ ህዝብ ላይ ሀሳብ እንዲንሸራሸር፣ ንግግር እንዲጀመር፣ ውይይት እንዲኖር፣ ከዛ ደግሞ ያው ህዝብ ላይ አይደለ ሰው ላይ የሰው ጭንቅላት ላይ አይደለ የሚሰራው፣ ቀስ በቀስ የባህሪ ለውጥ ለማምጣት ነው። ለጥበቡ እንግዲህ አንደኛው ነገር የኪነ ጥበብ ሰዎች ስራዎቻቸውን የሚያቀርቡበት አንዱ እድል ሊሆን ይችላል። የሰብአዊ መብት ጉዳይ ለኪነ ጥበብ ሩቅ አይደለም። በሰብአዊነት ላይ ወይም ሰብአዊ መብቶች ጉዳዮችን ያነሳሉ የኪነ ጥበብ ስራዎች ሁሉም ማለት ይቻላል። ስለዚህ የሚያቀርቡባቸው አንዳንድ ጊዜ በሚደርስባቸውም ጫና ሊሆን ይችላል፣ ሀሳብን በነጻነት ባለመግለጽም ሊሆን ይችላል፣ ድጋፍ ስለማያገኙ እንደዚህ አይነት መድረኮች ሀሳብን በነጻነት ለመግለጽ መድረክ ይሆናሉ። የምታስቢያቸው ነገሮች እንድትሰሪ እድል ይሆናሉ። ለተመልካችም ደግሞ ፊልሞች እንዲያዩ እድል ይሆናሉ። እንዳልኩሽ ግን ዋናው ነገር ምንድነው? ሰብአዊ መብት ጉዳዮች ላይ ንግግር እንዲኖር፣ ሰዎች እንዲነጋገሩባቸው፣ እንዲያወሩባቸው ማስቻል ነው። 7 ስራዎች ናቸው የቀረቡት። 2 ረዥም ፊልሞች፣ ፊቸር ፊልሞች ከዚህ በፊት ተሰርተው የነበሩ ሰውነቷና ቁራኛዬ፣ 3 አዳዲስ ፊልሞች አሉን፣ ዘጋቢ ፊልም፣ አጫጭር ፊልሞች። ከአጫጭር ፊልሞች ለምሳሌ ከዚህ በፊት የተሰራ የአዜብ ወርቁ ብትሆንስ አጭር ፊልም አለ፣ የሴቶች ጥቃት ላይ ያተኮረ፣ የዳዊት ተስፋዬ የእስረኛ አያያዝ ላይ የተመለከተ ተጠርጣሪ አያያዝ ላይ የተመለከተ እንዲሁ አጭር ፊልም አለ። ዘጋቢ ፊልሞች ደግሞ ከፊልሞቻችን እንዴት ነበረ የሰብአዊ መብት ጉዳይን የዳሰሱት እስከዛሬ ድረስ የሚል የቀረበ አለ። አዲባና የሚል የኦሮምኛ ደግሞ በጉጂ ኦሮሞ ባህል ላይ የተመሰረተ የሴቶችን ራሳቸው መርጠው የማግባት እድል የሚሰጥ አንድ ባህላዊ ስርዓት የሚያሳይ ዘጋቢ ፊልም አለ። ሰውነት የሚል ደግሞ እንዲሁ በዘረኝነት ነው ሰው ሰውነት ነው የሚበልጠው የሚል ጭብጥ ያዘ ደግሞ እንዲሁ አጭር ፊልም ነበረ። በአጠቃላይ 7 ፊልሞች ናቸው ለእይታና ለውይይት የቀረቡት። ይህ ሁሉ ጉዳት ማድረስ ቆይ ለምን እኔ ጥያቄ ያሰብኩ ቆይ ለምንስ ቢሆን ምክንያቱ ማናቸው? 3 ሳምንት እዚሁ ከተማችን ውስጥ እንዲህ አይነት ዘናይ ድርጊት ተፈጸመ።
ሴተኛ ላይ ምትሆንስ? ከነ ልጇ ህመማቸው ጋር ከተደበቀችበት እንረዳሻለን ብለን አደባባይ አውጥተን እንዲህ ስለሆነች ነው፣ እንዲህ ስላደረገች ነው፣ እንዲህ ስለለበሰች ነው እያለ ቃል ለመጠንቋት ምክንያት እየረዳን እኛ ድጋሚ ቃል ለመጠንቋት የትኛውም ባላት ከብቻ አይነቷ ጋር ሲሆን ሊነሳቸው እሺ፣ በጣም አመሰግናለሁኝ። እግዚአብሔር ይስጥልን ይህንን ፕሮግራም ያዘጋጃችሁትና ይህንን ፊልም እንዲታይና ለውይይት እንዲቀርብ ላደረጋችሁትም ከልብ አመሰግናለሁኝ። እዚህም የመጣችሁ ታደማችሁትንም እንደዚሁ ማመስገን ፈልጋለሁ። ይሄ ፊልም እንግዲህ የተሰራ የነበረው የዛሬ 7 ዓመት መሰለኝ፣ የዛሬ 7 ዓመት ነው። ይህስ የተሰራበትም ምክንያት ራሱን የቻለ ልዩ ምክንያት ነበረው። ታስታውሱ ከሆነ የሀና ላለንጎን ታሪክ ታስታውሱ ከሆነ የ16 ዓመት ልጅ በቡድን የአስገድዶ መድፈር ጥቃት ደርሶባት ከዛም በኋላ ደግሞ በስለትም ማህፀኗን የመጉዳት የተለያዩ ነገሮች ነበሩና በጣም ያሰቀቅ ነበረ። በዛ ሰዓት ላይ በፌስቡክ ነበረ ይህ ነገር የተላለፈው ያየነው የነበረው። ያንን እንዳየን በጣም ደንግጠን ነበር፣ አብዛኞቻችንም በጣም ሰቅጥጦንም ነበር እና ፍትህ ለሀና የሚል ሙቭመንትም ተጀምሮ ነበር በተለያዩ ሶሻል ሚዲያዎች፣ በጋዜጦች፣ በሬዲዮም እንደዚህ እና ያንን ከጓደኞቼ ጋራ ሆኜ ፍትህ ለሀና እያልን ተቀላቅለን ነበረ። ፍርድ ቤት ልጆቹ በሚቀርቡበት ጊዜ ፍርድ ቤት ሄደን በአስቸኳይ ፍርድ እንዲሰጥ እንጠይቅ ነበረ። እየተሰባሰብን ብቻ አንዳንድ ነገሮች እንሰራ ነበር፣ በሶሻል ሚዲያም እንደዚሁ እንንቀሳቀስ ነበር። አንድ ጊዜ ግን አንድ በጣም የታወቀ በሶሻል ሚዲያ በጣም የታወቀ በጣም ብዙ ተከታዮች ያሉት ሁላችንም የምናደንቀው አንድ ሰው ነበር እና የሆነ ጊዜ ላይ የሆኑ ሰዎች ምን ብለዋሉ፣ አይ ሀና እኮ የተደፈረችው እንደ ማንኛውም ሰው ዩኒፎርሟን ለብሳ በጣም ጨዋ ልጅ ሆና ከትምህርት ቤት ስትመለስ ምናምን አይነት ነገር ሳይሆን ጫት የሚቃምበት ቤት ውስጥ ሄዳ እዛ ነው እና እንደዚ አይነት ቦታ ከሄደች ላትደፈር ነው ወይ የሚል እንደ ማስተበብ ወይም ጀስቲፋይ ለማድረግ ነገር የመሞከር አየሁኝና እና ብትሄድስ የሚል ጽሁፍ ጻፍኩኝ፣ ፌስቡክ ላይ ማለት ነው። ያንን ስጽፍ ያ የምናደንቀው ተከታይ ያለው ብዬ ያልኩት እሱም ብሎ ጻፈ፣ ይሄ እኮ ነው ችግሩ እንደናዜ ቡርቁ ያሉ ማህበረሰቡ እንግዲህ የሚከተላቸው ለምንላቸው እንኳን ብትሄድስ እያሉ ሴቶቻችን እንደዚህ ጻምቶቻችን እንዲህ አይነት ቦታ ላይ መሄዳቸውን ጀስቲፋይ ያደርጋሉ እና እዛ ቦታ ከሄደች ምናምን የሚል አይነት ነገር ነው። በእኔና በሱ መሀል የጽሁፍ ምልልስ ነበረ በጣም እና በሱ በኩልም ተከታዮች ደጋፊዎች፣ በእኔ በኩልም እንዲህ ደጋፊ ብሎ እንነጋገር ነበር እና ከዛ በኋላ ግን በሌላ ሰው በኩል የመጣልኝ መልእክት ምንድን ነው፣ አንደርስታንድ አድርጌያለሁ፣ ገብቶኛል፣ የአዜብን ነገር በደንብ ሙሉ በሙሉ ደግፋለሁ፣ ግን ማህበረሰቡ ይህን ነገር መስማት አይፈልግም። እሱ ያምንበታል፣ ግን ማህበረሰቡ ይህንን ነገር ብትሄድም ችግር የለም የሚለውን ነገር መስማት የለም። ለዛ ነው እንጂ በሀሳቧ ሙሉ በሙሉ እስማማለሁ። በኢንቦክስ የደረሰኝ ነው፣ በላይ ደግሞ ሌላ ነው እና በጣም አዘንኩኝ። ሰዎች ተከታዮቹን ይከተላቸዋል እንጂ አይከተሉትም ማለት ነው ብዬ አሰብኩና ያ ነገር ካመንበት ማህበረሰቡን ተጽዕኖ ፈጣሪ ነን የምንል ሰዎች ማህበረሰቡን መቅረጽ እንችላለን ብዬ አስባለሁ። ማህበረሰቡ የሚቀረጸው በተለያዩ ኪነ ጥበብ ስራዎች፣ በተለያዩ በምናሳያቸው ምሳሌ ሆነን የምናምንባቸውን ነገሮችን በትክክል መሟገት፣ በትክክል በድፍረት መቆም ስንችል ነው እንጂ ይሄንን ብናገር ይሄኛው ይደግፈኛል፣ ይሄንን ብናገር ይሄኛው ይቃወመኛል እንዲህ ብል እያልን ማናምንበትን ነገር ነው ወይ ህዝቡን እየተከተል ነው ነው ወይ እየመራ ነው ነው ወይስ እየተመራ ነው የሚለውን ነገር በጣም እንትን ይለኝ ነበር እና በዛ ሰዓት በአሜሪካን ኤምባሲ ቴሊንግ ሄር ስቶሪ የሚል አንድ የሴት ደራሲያን ሾርት ሙቪ ወርክሾፕ አይነት ነገር ነበረ እና እዛ ላይ ደግሞ ስክሪፕት ጽፈን እንድናቀርብ እና ያ ስክሪፕት ደግሞ የ5 ደቂቃ ፊልም ብቻ ነው መሆን ያለበት እና ያ ስክሪፕት ደግሞ ከሴቶች ጥቃት ጋር በተያያዘ ነው የሚል ነበር እና ይህንን በእውነተኛ ታሪክ ላይ የተመሰረተ ነው። ይህንን ታሪክ ብትሆንስ ብዬ በዚህ መልኩ ሰራሁት። ተወደደ። ፕሮዲስ ይደረግ ተባለ። የ5 ደቂቃ ፊልም ነበረ። በዚህ መልኩ ፕሮዲስ ተደረገ እና ያው በሶሻል ሚዲያም እንደዚህ ተለቀቀ ማለት ነው እና ይሄ ነበረ ያነሳሳኝ ነገር የነበረው። አሁንም በምናየው ነገር ነው፣ በሴቶች ጥቃት፣ በሰብአዊ መብቶች ጥቃት ብዙ ጊዜ ግር ማለት ነገር ነው ያለው እና ከዛ ግር ማለት ውስጥ ስህተት እንኳን ቢሆን በግልጽ ተነስቶ መቆም
ወይም የአንድ ሰው እሱ ተነስተው ተለይቶ መቆም ወይም እሷ ተነስተው ተለይታ መቆም ላይ ብዙ እንፈራለን እንሰጋለን ለሰዎች መብት እንቆማለን ለራሳችን መብት ግን አልቆምንም አይነት ነገር የሚልም እሳቤ ስላለ ነው የታሪኩ የተሰራበት መልኩ ይሄንን ይመስላል ሰክናል ተመልካቾቻችን እንግዲህ የኢትዮጵያ ሰብአዊ መብቶች ፊልም ፌስቲቫል 7 ፊልሞችን አካቶ ለተመልካቾች እንካችሁ ብሎ አድርሷል። የፊልም ይዘቶቻችንም እንግዲህ በሰብአዊ መብቶች ጉዳይ ምን ያክል እንደሚሰሩ ያየንበት ነው። የተለያዩ ቀጣይነት ያላቸው እንደዚህ አይነት ዝግጅቶችም አመት በአመት እንደሚዘጋጁ ተረድተንበታል። እኛም ይሄን ለእናንተ አድርሰንላችኋል። ስትከታተሉን ስለነበረ ከልብ እናመሰግናለን። ይሄን ለእናንተ ያደረስኩላችሁ የምስራች ተረክበነኝ። ዩቲዩብ ቻናላችንም እንግዲህ ላይክ፣ ሰብስክራይብ፣ ሼር ያደረጋችሁ ቤተሰባችን ሆኖ ያላችሁን ሐሳብ አስተያየት በኮሜንት ግለጹልን። አብራችሁን ስለነበራችሁም ከልብ እናመሰግናለን።